ሰላም ጤና ያስጥልን። ውድ የተከበራችሁ የዶክተር ያሬድ ቤተሰቦች እንደምሰነበታችሁ፣ ዛሬም በተለመደው ቪዲዮችን ተመልሰናል። እንግዲህ በዛሬው ቪዲዮችን የምንመለከተው ሀሳብ ሴቶች በፍቅር እንዲወድቁልህ ወይም ደግሞ እንዲያብዱልህ የሚያረጉ ነጥቦችን ዛሬ የምንመለከት ይሆናል ማለት ነው። የወንዶች የተለመደው አስተሳሰብ ሴቶችን አሳዶ መማረክ ነው። ብዙን ጊዜ ሴቶች ደግሞ ለመታወቅና ለመማረክ የምንጠቀምበት መንገድ ይህ የማሳደድ ስትራቴጂ ነው ማለት ነው። ስለዚህ አሳዶ መታወቅና የመማረክ ስትራቴጂ ብዙ ጊዜ ውጤቱ ያማረ ላይሆን ይችላል ማለት ነው። ስለዚህ የማሳደድ እጅግ በጣም ሴቷን ሊያስንቅህ ይችላል፣ ወይም ደግሞ ሴቷን ላይመቻት የሚችልበት እድል ሰፊ ይሆናል ማለት ነው። በተቃራኒው ሴቷ እንድታሳድድህ የማድረግ ግን ውጤቱ እጅግ በጣም ያማረ እና የተረጋገጠ ውጤት ያለው ነው ማለት ነው። ስለዚህ ቀጥሎ የሚዘረዝርላችሁ ነጥቦች ደጋግማችሁ የምተገብሩ ከሆነ የተሻለ ለውጥ ታመጣላችሁ ማለት ነው። እንግዲህ በመጀመሪያም ለቻናሌ አዲስ ሲሆናችሁ ካላችሁ ዶክተር ያሬድ ዩቲዩብ ቻናል ሰብስክራይብ እያደረጋችሁ ከአጠገቡ ያለውን ደግሞ የደውል ምልክት እየተጫናችሁ ቤተሰብ እንድትሆኑ እና ስለ ትዳር፣ ስለ ፍቅር፣ ስለ ወሲብ፣ ስለ ህይወት የምትማሩበት እና እጅግ በጣም ጠቃሚ የሆኑ መሰረታዊ ሀሳቦችን በዚህ ቻናል ላይ ታገኛላችሁ። እንዲሁም ይህ አስተማሪ ፕሮግራም ወይም ለበርካቶች ተደራሽ ለማድረግ ይህን ቪዲዮ ስትጀምሩት ላይክ እያደረጋችሁ እንድትጀምሩት በትህትና ጠይቃችኋለሁ። ወደ ዛሬ ወደ አዘጋጀሁላችሁ ቪዲዮ እናልፋለን። አብራችሁን ቆዩ። በመጀመሪያም ደረጃ ሴቶች በፍቅር እንዲወድቁልህ አሊያም ደግሞ በፍቅር እንዲሳቡብህ ማረጊያ በአንደኛው ነጥብ እንደ ማግኔት መሆን መሳብ መቻል ነው። ስለዚህ ወደ ሴቷ የምትሄድ ሳይሆን ሴቷን ወደ አንተ ማምጣት መቻል ነው ብያቸዋሉ። ስለዚህ በአንደኛ ደረጃ ይሄ ነው ማለት ነው። ብዙ ወንዶች ቆንጆ ሴቶችን ሲያዩ ይንሰፈሰፋሉ፣ ወይም ደግሞ አንዳንዶች የሚያረጉት ይጠፋቸዋል፣ ይርበተበታሉ። አንዳንዶች ደግሞ ልክ እንደ ማግኔት እንደሚሳቡ ብረት እየተጎዱ ሴቶች ጋር ሄደው ይጣበቃሉ ማለት ነው። ስለዚህ ይሄ መርበትበት፣ አጠቃላይ መጣበቅ ደግሞ የሴቶችን ትኩረት የሚስቡ ብቃቶች አይደሉም ማለት ነው። ስለዚህ ይህንን አውቀህ ይልቁንም የሴቶችን ፍላጎት የሚገሉ ደካማ የወንዶች ባህሪ ናቸው። ስለዚህ ይህንን አስተሳሰብ፣ ይህንን አመለካከት እጅግ በጣም ማስወገድ ይኖርባቸዋል። ስለዚህ በዚህ ሰዓት አንተ የምትሳብ ብረት ሳትሆን የምትጎትት ማግኔት መሆን አለብህ ማለት ነው። አንተ ዘና ባልክ ቁጥር ሴቶች ትኩረት ትስባለ ማለት ነው። እሱ ምን ስለሆነ ነው እንዲህ የሚንጠባረረው የሚል ጥያቄ በውስጣቸው ታጭራለ ማለት ነው። የዚህ ጥያቄ ምላሽ ለማግኘት ሲሉ ሴቶች ወደ አንተ ይቀርባሉ ማለት ነው። ስለዚህ ይህንን ትኩረት የማግኘት ዝንባሌ በዚህ ካገኘ በኋላ ደግሞ በሁለት በሶስት የምጠቅሳቸውን ነጥቦችን ተከትለ የምተገብር ይሆናል ማለት ነው። ስለዚህ ሴቶች ወዲያው በፍቅር እንዲወድቁልህ ያስችላል ማለት ነው። በሁለተኛ ብዙ ትኩረት አለመስጠት ነው። ብዙ ትኩረት አለመስጠት ማለት ሴቶች ከፍተኛ ትኩረት ከሚሰጣቸው ይልቅ ትኩረታቸውን መሳብ የሚችል ወንድ ወይም ደግሞ ትኩረታቸው ራሳቸው የሚሳቡበት ወንድ ላይ ይማረካሉ ማለት ነው። ስለዚህ በራስ ዓለም ደስተኛ ህይወት እና በራስ ዓለም ደስተኛ የሆነ ሰው እንደሆንክና እሷ መጣች ቀረች ደስታ የማይጓደል አይነት ሰው ሆነ ከታየ በአንተ ዓለም ውስጥ መኖር የሚፈልጉ ሴቶች ያሳድዱሃል ማለት ነው። ስለዚህ አለመንሰፍሰፍ እጅግ በጣም ወሳኝ ነው። እናም ደግሞ በራስ ዓለም ዙሪያ የምትኖር እና እሷ ሴቷ መጣችም ቀረችም ያ ደስታ የማይጓደል አይነት መልኩ መሆኑን ለእሷ የምታሳያት እና እሷ መጣች ቀረች ምንም ለውጥ እንደማያመጣ በአይንህ ሊሆን ይችላል፣ በምታደርገው ነገር ይሆናል። እናም ደግሞ ከሆነ አክት እነዛን ነገሮች የሚመሰክሩ ከሆኑ ያቺ ሴት ልጅ ወደ አንተ ለመምጣት እጅግ በጣም ወደ አንተ ዓለም ውስጥ መታ ለመቀላቀል ወይም ደግሞ አብራህ ለመኖር እጅግ በጣም ትፈልጋለች። ለዛም ብዙ ሴቶች የሚያሳድዱ ይሆናል ማለት ነው። በመቀጠል የሚጠቅምና የማይጠቅመውን ነገር ማወቅ ነው። ከሴት ጋር ስትተዋወቅ ለምታደርገው ነገርና ለማታደርገው ነገር እጅግ በጣም ጥንቃቄ ማድረግ ይኖርብሃል ማለት ነው። ምክንያቱም ሴቶች ቀድሞ የሚመጣባቸው ነገር መጀመሪያ ስትተዋወቅ ያወቅከውና ያደረግከው ነገር ነው። ስለዚህ በአሪፍ ሁኔታ ከተዋወቃቸው በአሪፍ ነገር ይመዘግቡሃል ማለት ነው።
ስለዚህ ደከም ባለ ሁኔታ ደግሞ ከተዋወቃቸው እንደ ቀድሞ በደካማነት ያስተውሷል ማለት ነው። ስለዚህ ከሴት ጋር ስትተዋወቅ በደንብ ባስተዋል ይኖርብሃል ማለት ነው። ስለዚህ በአስተሳሰብ ባነጋገር በሁሉም ነገር ተሽለ መገኘት ይኖርብሃል። ለምሳሌ በመጀመሪያ ቀን መጠየቅ የሌለባችሁን ጥያቄዎች እነግራችኋለሁ ማለት ነው። ከሴት ጋር ስትገናኙ በመጀመሪያ ደረጃ ከሴት ጋር የመጀመሪያ ቀጠሮ ወይም ፈርስት ዴት እንደሚባለው ስትገናኙ መጠየቅ የሌሉባችሁ ጥያቄዎች የተባሉት ምንም አይነት ወንድ ነው ደስ የሚልሽ ወይም ደግሞ ምን አይነት ወንድ ነው የምትፈልጊው? እንደዚህ አይነት ጥያቄ እጅግ በጣም ማስወገድ ያስፈልጋችኋል ማለት ነው። ሁለተኛ እኔ የምትፈልጊው አይነት ወንድ ነኝ ለሴቷ መጠየቅ እጅግ በጣም የተሳሳተ ነው። ሁለት ደግሞ ፍቅረኛ አለሽ ወይም ደግሞ ጓደኛ አለሽ ብለህ መጠየቅ የለብህም አይመለከትህም ማለት ነው። ስለዚህ ራሷ አፍ አውጥታ ትንገርህ እንጂ አለበለዚያ ፍቅረኛ አለሽ ወይ፣ ምን አይነት ወንድ ነው ደስ የሚልሽ፣ እኔ የምትፈልጊው አይነት ወንድ መስልሻለሁ ወይ ብለህ የምትጠይቃ ከሆነ እጅግ በጣም የተሳሳተ ነው። ስለዚህ ከፍተኛ ፍላጎት እንዳለ እና ራስን ዝቅ እያረክ እንደሆነ ማሳያ ነው። ስለዚህ ይህንን የሚጠይቁ እንደዚህ አይነት ጥያቄዎችን በፍጹም መጠየቅ አይኖርብም። ስለዚህ ፈላጊ ሳይሆን ተፈላጊ ሆነ መቅረብ ይኖርብሃል ያልኳህን ማስታወስ ስለሚገባ እኚህ ነገሮች ደግሞ እሷ እንደፈለገች ወይም ደግሞ እሷ እንድትጠይቅህ እንጂ አንተ ወይም ደግሞ ተፈላጊሽ ነኝ ወደሽኛል ወይ ምናምን ብለህ መጠየቅ እጅግ በጣም የተሳሳተ ነው። ስለዚህ ይህን ነገር ማስወገድ ይገባቸዋል ማለት ነው። በመጨረሻም የምንመለከተው ሴቶች እንዲወዱ ወይም ደግሞ በፍቅር እንዲወድቁልህ ከሚያስችሉ ነገሮች ውስጥ ከተጠቀሰው ድንጋይ ሳይሆን አልማዝ መሆንህን ማረጋገጥ አለብህ። ስለዚህ አልማዝና ወርቅ የድንጋይ ዘር ናቸው፣ ነገር ግን በቀላሉ የትም ስለማይገኙ በጣም ውድ ጌጥ ሊሆኑ የሚችሉት አልማዞች ናቸው እንጂ ድንጋዮች አይደሉም። ስለዚህ አንተ ድንጋይ ልትሆን አይገባም ማለት ነው። ግን የትም በቀላሉ የሚገኝ ሰው ልትሆን አይገባም። እንደ አልማዝ ያህል ክብር ሊያገኝ የሚችል ሰው መሆን ይኖርብሃል። ስለዚህ የትም አለመገኘት፣ አንተ ስትፈልጋት እንድትገኝ ማስቻል፣ የተለያዩ አይነት ቴክኒኮችን መጠቀም ይኖርብሃል። ስለዚህ በምትፈልጋት ሴት ዙሪያ ሁሌም የማይጠፋ ወንድ ከሆንክ ለአንተ የተለየ ክብርና ፍላጎት አይኖራትም ማለት ነው። ስለዚህ ናፍቆት ልብ ውስጥ ፍቅርን ይዘራል። ስለዚህ ተናፋቂ ሁሌም ተገኝ ሳይሆን እሷ እንድትናፍቅ እንድትፈልግህ የሚያደርጋት ብዙ ጊዜ ካጠገቧ ሳትኖር ስቀር ነው። ስለዚህ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ባለው እጅግ በጣም ይህንን ነገር ለእሷ ሊታይባት ይችላል ማለት ነው። አንተነትህን፣ ስሜትህን፣ ፍቅርህን ይዛ ልክ እንደ መዳብ ግን ልታይ ትችላለች። ስለዚህ እነዚህ ነገሮችን በስነ ስርዓት የምተገብሯቸውና ሴቷ ተስባ የምትመጣ ከሆነ እናንተም ደግሞ ለዛ ተስባ ለመጣችሁ ሴት ምላሻችሁ አሪፍ የሚሆን ከሆነ እና በጣም ያማረና ውብ የሆነ የፍቅር ግንኙነት እንዲኖራችሁ ያስችላል ማለት ነው። እንግዲህ በዛሬ ፕሮግራሜ ላይ እጅግ በጣም እንደተማራችሁና ትምህርት እንደወሰዳችሁ እንደተገነዘባችሁ ተስፋ አረጋለሁ። በዚህ ቻናል ላይ አዲስ የሆናችሁ ይህን ቻናል ሰብስክራይብ በማድረግ የተለያዩ ጠቃሚና ትምህርታዊ መረጃዎችን ታገኛላችሁ። ይህም ቪዲዮም ላይክ ማድረግ እንዳትረሱ እያልኩኝ እኔ ዶክተር ያሬድ ነበርኩኝ። በነገው ዕለት በሌላ ቪዲዮ እስከምንገናኝ ቻው ቻው።